ሰላም ሰላም ጃኪ ነኝ። ዛሬ ደግሞ በእናንተ ጥያቄ መሰረት በሞባይላችን ላይ YouTube Studio እንዴት አድርገን በክሮም መጠቀም እንችላለን የሚለውን ይሆናል የማሳያችሁ። በጣም አጠር ያለች ቪዲዮ ነው ይዤላችሁ የቀረብኩት። ተከታተሉኝ። ለዚህ YouTube ቻናል ደግሞ አዲስ ከሆናችሁ Subscribe በማድረግ የYouTube ቻናል ላይ ቤተሰቦች እንድትሆኑ ጋብዛችኋለሁ። ሁልጊዜ በየሳምንቱ ለእናንተ ይጠቅማሉ ብዬ የማስባቸውን ቴክኖሎጂ ነክ የሆኑ ቪዲዮዎችን የYouTube ቲፖችን ይሆናል የማሳያችሁ። ሼር በማድረግ ደግሞ ለሌሎች አጋሩ። ከወደዳችሁት ላይክ አድርጉ። አስተያየታችሁን በመስጫ ቦታ ላይ ደግሞ የተለመደውን ድጋፋችሁን ሐሳባችሁን አጋሩኝ። አመሰግናለሁ። ተከታተሉኝ። ሰላም ሰላም ተመልካቾቼ፣ ዛሬ ደግሞ በሌላ አዲስ ቪዲዮ ተገናኝተናል። ዛሬ የምናየው የሚሆነው በYouTube Studio በGoogle Chrome እንዴት አድርገን እንደምንጠቀም ይሆናል የምናየው። ብዙዎቻችሁ በግሩፕ ላይ እየጠየቃችሁኝ እንዴት ነው YouTube Studioአችንን በChrome የምንጠቀመው፣ ሞኔታይዜሽናችንን የምንከፍትበትና ሰብስክራይበራችንንና ሰዓታችንን ትክክለኛውን የምናይበት የት ነው ብላችሁ ለጠየቃችሁኝ ይሆናል። ሌላው ደግሞ ብዙዎቻችሁ ወደ YouTube Studio ስትሄዱ አፕሊኬሽን ላይ ነው የሚወስዳችሁ፣ እሱንም እንዴት እንደምናስቀር ይሆናል የሚሆነው የምናየው። እስቲ በመቀጠል ወደ Google Chrome ሞባይላችን ላይ ወዳለው አፕሊኬሽን በመሄድ ከላይ የምትመለከቷትን በቀኝ ከላይ ያለችውን 3 ነጠብጣቧን ወደ ታች በመወረድ ዲስክቶፕ ሳይት የምትለዋን ቦክስ ቼክ በማድረግ ስልካችንን እንደ ኮምፒውተር ብራውዘር ይከፍትልናል ማለት ነው። በመቀጠል ወደ ከፈለግን እዚች ላይ YouTube ብለን እንጽፋለን። እንግዲህ እንደምትመለከቱት ሞባይላችን አሁን በፊት ከሚከፍትበት በተለየ መንገድ እንደ ኮምፒውተር አድርጎ ነው እየከፈታት። በመቀጠል በቀኝ በኩል ከላይ ያለችውን የፕሮፋይላችን ምልክት ያለችባትን አንድ ጊዜ በመንካት ወደ YouTube Studio ወደ ምትለዋ እሷን እንነካታለን። አሁን እንግዲህ እንደምትመለከቱት በቀጥታ ይወሰደኝ YouTube Studio አፕሊኬሽኑ ላይ ነው ማለት ነው። YouTube Studio አፕሊኬሽኑ ላይ ከወሰደኝ አፕሊኬሽኑ ላይ እንደምትመለከቱት ዳሽቦርድ፣ ቪዲዮ፣ ፕሌይሊስት፣ ኮመንትስ እና አናሊቲክስ የሚለው ብቻ ነው የሚመጣው። ስለዚህ አሁን እኛ እዚህ ጋር ሞኔታይዜሽን የሚል ነገር የለውም። ስለዚህ አሁን ምንድነው የምናደርገው? በቀጥታ ወደ ሞባይላችን ሴቲንግ ላይ እንሄዳለን። እንደምትመለከቱት የሞባይላችን ሴቲንግ እዚህ ጋር አለ። ወደ ሞባይላችን ሴቲንግ ላይ እንሄዳለን። ወደ ሞባይላችን ሴቲንግ ላይ ከሄድን በኋላ ለሳምሰንግ አድቫንስ ሴቲንግ የሚል ነው የምንጽፈው። ለሃዋይ አፕስ ብለን እንጽፋለን። ሳምሰንግ ላይም አፕ ብለን መጻፍ እንችላለን፣ ችግር የለውም። አፕ ብለን ስንጽፍ በቀጥታ ወደ አፕሊኬሽን ሴቲንግ ይወስደናል ማለት ነው። አሁን እንግዲህ እንደምትመለከቱት ሰርች በመናረግበት ጊዜ ብዙ ሴቲንጎች መጥቷል። እኛ ግን የምንፈልገው አፕ ሴቲንግ ወይም አፕስ የሚለውን እነዚህ ሁለቱ ይወስዱናል ማለት ነው። የፈለግነው መንካት እንችላለን። በቀጥታ አፖቹን ስንነካ ሞባይላችን ላይ ተጭነው የቆዩትን ሁሉንም አፕሊኬሽኖች ያሳየናል ማለት ነው። አሁን እንደምትመለከቱት ሁሉም አፕሊኬሽኖች መጥቷል። እኔ የምፈልገው YT Studio የሚለውን ስለሆነ እንደዚህ ብዬ ስጽፍ YT Studio የሚለው ከታች መጣ። YT Kids አለ። እኔ የምፈልገው YT Studio ነው፣ YouTube Studio። ኦኬ፣ YouTube Studio ከመጣለን በኋላ በቀጥታ የምንሄደው ወደ ሴቲንጉ ይሆናል ማለት ነው። ስለዚህ ምንድነው የምናረገው? በቀጥታ እዚህ ጋር አታች ጋር ኦፕን ባይ ዲፎልት ይላል እንደምትመለከቱት እዚህ ጋር ማለት ነው። እሷን እንከፍታታለን። እሷን ስንከፍታት 3 ሴቲንጎች ይመጣል። ከመሃል ያለችውን ኦፕን ሳፖርትድ ሊንክ ኢን ዲስ አፕ የሚለውን አሁን ከሌላ ከየትኛውም ዌብሳይት ላይ ስንከፍት በቀጥታ ወደ YouTube Studio እንደሄድ ኦልዌይስ አላው ብለነዋል። አሁን እኛ ምንድን ነው የምናረጋት? እችን ሴቲንግ እንከፍታትና ዱኖት አላው እንለዋለን። ዱኖት አላው አልነው ማለት ምንድን ነው? ካሁን በኋላ ወደ YT ምንም አይነት ነገር ክሮም ላይ በምናረግ ሰዓት፣ ምንም ቦታ ላይ በምናረግ ሰዓት እዛው ያለንበት ቦታ ላይ ነው እንጂ የሚከፍትልን ወደ አፕሊኬሽኑ አይወስደንም ማለት ነው። እስቲ አሁን እዚህ ሴቲንጋችንን ጨርሰናል። በመቀጠል ወደ ጎግል ክሮም እንሄዳለን። ወደ ጎግል ክሮማችን ስንሄድ ቅድም እንደነበረው የዩቲዩባችን ዲስክቶፕ ሆኖ ነው የሚመጣው። እንደምትመለከቱት ኦልሬዲ ቼክ ዶናለች። አሁን በመቀጠል ምንድን ነው የማደርገው? ፕሮፋይሌን በመንካት የፒክቸሬ ላይ ያለችዋን በመንካት ፕሮፋይሌ ላይ በቀጥታ ዩቲዩብ ስቱዲዮ የምትለዋን ስነካት
በቀጥታ ወደ YouTube ስቱዲዮ እዚ ሞባይል ላይ ነው መውሰድ ያለበት ማለት ነው። ልክ እንደምትመለከቱት እንግዲህ ወደ ቀጥታ ወደ YouTube ስቱዲዮ ወስዶኛል ማለት ነው። አሁን እዚች ጋር በቀኝ በግራ በኩል እታች ላይ ሞኔታይዜሽን ምትል ትታያችኋለች። አሁን ይሄ የኛ ቻናል ነው። በቀጥታ እቺ ሞኔታይዜሽን ምትሏ እዚ መጣችልን። እሷን አንድ ጊዜ በመነነካበት ጊዜ በቀጥታ ወደ ስንት ሰብስክራይበር እንዳለንና ስንት ሰዓት እንደታየ የምናየው እዚ ነው የሚሆነው ማለት ነው። YouTube ስቱዲዮ በዚህ ስትከፍቱ ብዙ ነገር መማር ትችላላችሁ ማለት ነው። ለዛሬ እንግዲህ በግሩፕ ላይ በጠየቃችሁ መሰረት ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። አጭር ቪዲዮና ተጠቀሙበታላችሁ ብዬ ተስፋ አደርጋለሁ። አመሰግናለሁ። መልካም ጊዜ።